በአፈር ውዱ ማድረግ ወይም የተይሙም አጠቃቀም በልቡ ይነይታል ቢስሚላሂ ይላል ከዚያም በውስጡ መዳፎቹ መሬቱን አንድ ጊዜ መታ ያደርገዋል መሬቱ አፈር መሆን አለበት ወይም ጭቃ ወይም ድንጋይ ነገር ግን ዛፍ ላይ ልብስ ላይ በሴራሚክ ላይ አይሆንም ከዚያም ፊቱን ያብሳል ከዚያም የቀኝ ላይኛውን መዳፉን በግራ ላይኛው መዳፍ ያብሳል በዚህ መልኩ አጠናቆ ሊሰግድ ይወጣል አሁንም በድጋሚ በልቡ ያስባል ቢስሚላሂ ይላል አንድ ጊዜ መሬቱን ይመታል ከዚያም ፊቱን ያብሳል ከዚያም የላይኛውን ቀኝ መዳፉን በሌላኛው የግራ መዳፍ ያብሳል መቼ የተይሙም ያደርጋል ውሃ የማያገኝ ከሆነ ወይም ውሃ በመጠቀሙ የሚያጋጥመው ችግር ካለ በሽታ ወይም አደገኛ ብርድ የሚያጋጥመው ከሆነ አላሁ አለም